superb start. The championship record will be his as well. It is. በሳምንት ከ100 እስከ 100 ኪሎ ሜትር ድረስ እሰራለሁ። ጉዳት ያለብኝ ወጪ ከአምስት ወር በላይ ከ ውድድራቁበት ጊዜ አለ እየተከለከልኩ ነው ጓብቼ ገባው መስቆሽኝ ዞናከ አሲዞ ሰንደታራማ መስቆደውለ ወናቺ ማሽነት ካካተንማ ሌላ ካርቶ ራስ ምታት እንኳን ሰው ሲል ምን አክል ከባድ እንደሆነ ያው ሰው ያውቃል። ስለ ሁሉም ሱሉ መናገር ይችላል።